كانو قدامي نبر ليمشى كبابي بيت سبوچي ككتماوچي بروغرام سر نبراچو يتزاجاجو نبر ابريشون ديت بيتايقونيم اني گن سنيو فتنا اندالبيننا مزاجاجت سلالبين اندمالير نگركواچو لبروغرامو لهولت كن اندميقويونا بچين اندمون بينگرونيم اني گن حسابي ليقيرال چالكو انا تزاجاجتو اندچرسو تسنابتوني ود بروغراماچو هيدو እስካሁን እድሜ ድረስ ከቤተሰቦቼ ተለይቼ ለብቻዬ ቤት ውስጥ አድሬ ስለማላውቅ ሁሉም ነገሮች ለኔ አዲስ ሆነውብኛል። ግቢ ውስጥ አንድ ተከራይ አለ። ቤታችን ትንሽ ሰፊ ነው። ወደ መኝታ ቤት ለመሄድ ትንሽ ደረጃዎችን መውጣት ይተበቀብኝ ነበር። ወደ መኝታ ቤት ሄድኩና መጻፎቼን ይዤ መጥቼ ጥናቴን ጀመርኩ። ለአንድ ሰዓት ካነበብኩ በኋላ መጥፎ ስሜት ይሰማኝ ጀመር። ቤት ውስጥ ብቻዬን ስለነበርኩ ነው መሰለኝ ይሄ መጥፎ ስሜት እየተሰማኝ ነበር። ነገር ግን ይሄን መጥፎ ስሜት ችላ በማለት ራቴን ለማብላት ወደ ኪችን ሄድኩ። የኛ ቤት ኪችን ትንሽ ጠባብ ያለች ናት። ራቴን መኮረኒ በልቼ ጁስ ከጠጣሁ በኋላ ወደ ጥናት ተመለስኩ። ነገር ግን ስሜቴ ስለተረበሸ ማጥናት አቃተኝ። በዚህን ሰዓት ዝናብ ያካፋ ነበር። ሁሉንም በሮች ቆላልፍኩና እታች ያሉትን መብራቶች አጥፍቼ ደረጃዎቹን ወጣሁና መኝታ ቤቴ ገባሁ። በሬን ዘግጬ አልጋ ላይ ቁጭ ብዬ ቲቪ ያየው በነበርኩበት ሰዓት ማን ነው እዚህ ቤት ያለው የሚል ድምጽ ከታች ሰማሁ። በጣም ደነገጥኩ። ልቤ ለትንሽ ሰከንዶች መምታት አቆመ። ከውጪ ከሆነ ብዬ በመስኮት ሳይ ምንም ነገር የለም። ሰዓቱ በግምት ከሌሊቱ 6 ሰዓት አካባቢ ስለነበር ውጪው በጣም ጨለማ ነው። ቲቪውን አጥፍቼ ካልጋዬ ይወረድኩ። ማን ነው አልኩኝ በፍርሃት ውስጥ ድምጼን ቀንስ አድርጌ። የመኝታ ቤቴን በር ከፍቼ በመውጣት ወደ ታች ደረጃ ያየው ያባቴን ስም ጠራው። ምናልባት ተመልሰው መጥተው ከሆነ በማለት ነገር ግን ምንም አይነት ምላሽ አልነበረም። በጣም እየፈራው ወደ ታች መውረድ ጀመርኩ። ልክ እንደወረድኩ የሳሎኑን መብራት አበራሁት። ማንም አልነበረም። በድንጋጤ ወደ ኋላ ስዞር አሁንም ማንም የለም። በጥርጣሬ የውጪውን መብራት አብርቼ በፍርሃት ወደ ውጪ ሰወጣ ምንም ነገር አልነበረም። የተከራዩን ቤት ሳይ መብራት ጠፍቷል። በጣም ግራ በመጋባት ተመልሼ ገባሁና ያበራኋቸውን መብራቶች አጥፍቼ ተመልሼ ወደ ላይ ወጣሁ። መኝታ ቤት ገባሁና ቲቪውን አብርቼ ማየት ጀመርኩ። ከቀድሞ ትንሽ ነቃ ብያለሁ። በድጋሚ ከአምስት ደቂቃ በኋላ በኃይለኛው በር ሲንኳኳ ሰማሁ። ጥርጣሬ ላይ ነበርኩ። አሁን ግን የሆነ ሰው ቤት ውስጥ እንዳለ አረጋግጥኩ። በዚህ ሰዓት ቴሌቪዥኑን አልዘጋሁት። ለመንቀሳቀስ በመሞከርም በጣም ከመፍራት የተነሳ መንቀሳቀስ አቃተኝ። የታችኛውን ዋና በር መቆለፌን ተጠራጠርኩ። ለ20 ደቂቃ መንቀሳቀስ አቃተኝ። ዝም ብዬ ቁጭ ካልኩ በኋላ ስልኬን ለመፈለግ መኝታ ቤት ውስጥ መንቀሳቀስ ጀመርኩ። በብዛት ስልኬን ማስቀምጠው ከትራስ ስር ነበር። ነገር ግን ብፈልግ ማግኘት አልቻልኩም። እታች ረስቼው ነው መሰለኝ። ስለዚህ ስልኬን ለማምጣት ፍራቴን በማሸነፍ የመኝታ ቤቴን በር ከፍቼ በጣም በቀስታ ወደ ታች መውረድ ጀመርኩ። ልክ እንደወረድኩ መብራቶቹን ሳላበራ በሩን ከፍቼ ወደ ተከራዩ ቤት ሄድኩ። በዚህ ሰዓት የተከራዩ ቤት መብራት እየበራ ነበር። ማንኳኳት ጀመርኩ። ትንሽ ካንኳኳው በኋላ በመስኮት ብቅ አለ። ነገሮችን ካስረዳሁት በኋላ ቤተሰቦቼ ጋር እንዲያስደውለኝ ስልኩን ጠየቅኩት። እስካሁን ሳወራ ምንም አልመለሰልኝም ነበር። ዝም ብሎ አፍጥጦ ያየኝ ነው። በዚህ ሰዓት በጣም ፈራሁኝና ለሞት እንደሆነ ተሰማኝ። በፍጥነት ተመልሼ ወደ ቤቴ ገባሁ። በሬን ዘጋሁና ሁሉንም መብራቶች አብርቼ ስልኬን ስፈልግ ስልኬ ታችም የለም። ተረጋግቼ ለመፈለግ ወደ ላይ መውጣት ጀመርኩ። መኝታ ቤቴ ክፍት ነበር። እናም ቴሌቪዥኑም ክፍት ስለነበር ጠጋ ስል የሆነ ሰው አልጋዬ ላይ ቁጭ ብሎ ቲቪ ያየ ነበር። ወዲያውኑ መጮህ ጀመርኩ። ፊቱንም ቀስ ብሎ ነበር ወደኔ ያዞረው። ሌላ ነገር ከማድረጌ በፊት እየሮጥኩ ተመልሼ ወደ ታች ወረድኩ። ስወርድ ዘግቼው የነበረው ዋናው በር ክፍት ነበር። ፊት ለፊትም ተከራዩ አፍጥጦ ቆሟል። ወዲያውኑ በጣም መጮ ጀመርኩ። ምን ሆነ ነው አለኝ። ትንሽ ተረጋጋውና ስልክን ስጠኝ ብየው ቤተሰቦቼ ጋር ደውዬ ችግር እንደተፈጠረና እንዲመጡ ነገርኳቸው። እኔና ተከራዩ ውጪ ያለን የሳሎኑ በር ከውስጥ ተዘጋ። በዛው ቅጽበት አይኑ የሚያበራ የሆነ ሰው ከላይ በመስኮት እያየን ነበር። ዞር ስል ተከራዩ ከጎኔ የለም።
ወደ ቤቱ ሲሄድ በሩ ዝግ ነበር። መብራቱን ጠፍቷል። ከውጪ የመኪና ድምጽ ሰማ። አጎቴ ነበር። ቤተሰቦቼ ደውለውለት ነው የመጣው። በሩን ከፍቼለት ከገባ በኋላ በጣም ደንግጬና ፈርቼ ስለነበር ለትንሽ ደቂቃ አቀፍኩት። ከዛ ሁሉንም ነገር ካስረዳሁት በኋላ ከመኪና ውስጥ የሆነ ብረት አወጣና ተከተለኝ ብሎኝ ወደ ቤት መሄድ ጀመረ። የሳሎኑን በር ስንከፍተው ማንም አልነበረም። ሁሉንም ቤት ቼክ ስናደርግ ምንም የለም። ነገር ግን መስኮቶቹ ክፍት ነበሩ። አጎቴም የተከፈቱትን መስኮቶች እየዘጋ አያንተ ምንም ነገር እኮ የለም አለኝ። አይደለም እኮ ብዬ ድጋሚ ሁሉንም ነገር አስረዳሁት። ስለ ተከራያችንም ነገርኩት። በፍጥነት እሱ ጋር ሄደን አንቋቋን። በሩንም ከፈተልን እና አይኖቹን እያሻሸ ምን ነው ችግር አለ እንዲያለን። አጎቴም አይ በቃ ምንም ችግር የለም አለው። በዚህ ሰዓት እኔ በጣም ግራ ገባኝ። አጎቴም ወደ እኔ ዞር ብሎ አያንተ ለካ እንደዚህ ፈሪ ነህ አለኝና አቅፎኝ ወደ ቤት አስገባኝ። አሁን ዝም ብለህ ተኛ፣ ምንም ነገር የለም። ነገ ጠዋት አባትህ ይመጣል ብሎኝ በሩን ዘግቶት ወደ መኪናው ሄደ። በዚህ ሰዓት በጣም ግራ እየተጋባሁ ነበር። ከትንሽ ቆይታዎች በኋላ ከተኛሁበት ተነስቼ አጎቴ እንደሄደ ለማረጋገጥ በመስኮት ወደ ውጪ ሳይ አጎቴ ሄዷል፣ መኪናውም የለም። ነገር ግን የውጪው በር ወለል ብሎ ተከፍቷል። በጣም ደነገጥኩ። ለአስር ደቂቃ ያህል ከተረጋጋሁ በኋላ ራሴን ምንም እንደሌለ በማሳመን በፍርሃትም በሩን ለመዝጋት ወደ ውጪ መውጣት ጀመርኩ። እየሄድኩ ያለ እጅግ በጣም ከመፍራት የተነሳ ብዙ ጊዜ ወደ ኋላ እየዞርኩ ነበር። የውጪውን በር ዘግቼ ዞር ስል እኔ ውጪ እንዳለው የሳሎኑ በር ከውስጥ ተዘጋ። ድንጋጤ ከአቅም በላይ ሆነብኝና ወዲያውኑ ራሴን ስቼ ወደቅኩ።